سلام تناستلنج ود يتارتيك يوتيوب چانل تغتاتيو چندين ناچو بزاري لتيجي لاچو يقرب كوت انديت كانوان نا چات جي بتين بمتقم يوتيوب شورتو چن بمسرات يغنزا ميك مارك اندم انشل نو نا باون ساعت اندم تاكوت يوتيوب شورتو چ يغنزا ميك مارك كم انشل باچو يوتيوب يا يوتيوب فيديو چ اندو نو نا بزي ساعت የተለያዩ ዩቲዩብ ቻናሎች አይታችሁ ከሆነ በዩቲዩብ ሾርቶች ብቻ በጣም ብዙ ቪው በማግኘት ብዙ ገንዘብ ሜክ ማድረግ ላይ ይገኛሉ። ሶ እኔም ዛሬ ይዤላችሁ የቀረብኩት ምንድነው ቻት ጂፒቲ እና ካንቫ ፍሪ አፕሊኬሽኖች ናቸው ለቱም እነሱን በመጠቀም እንዴት ዩቲዩብ ሾርቶችን በቀላሉ መስራት እንደምንችል ነው ማሳያችሁ ማለት ነው። so መጀመሪያ ቻት ጂፒቲ ሳይን አፕ ታደርጋላችሁ እና እንዴት ሳይን አፕ እንደምታደርጉ ምናምን ከዚህ በፊት የሰራሁት ቪዲዮ አለ ግን just roughly ለማሳየት ያህል ሳይን አፕ ቱል ታላችሁ ቻት ጂፒቲ ላይ አሁን ቀደም ዳሳያችሁ ማለት ነው። ሳይን አፕ ካላችሁት በኋላ እዚህ ጋር በኢሜል አድራሻችሁ ከፈለጋችሁ ደግሞ በጉግል ሳይን አፕ ማድረግ ትችላላችሁ። ከዛ በኋላ ሳይን አፕ ዋንስ ሳይን አፕ ካረጋችሁ በኋላ እዚ ፔጅ ላይ ያመጣችኋል ማለት ነው። ሶ እዚ ጋር ነው ይፈልጋችሁትን ጥያቄ እዚ ጋር ታይፕ በማድረግ ቻት ጂፒቲ ጄነሬት ያረጋላችኋል ማለት ነው መልሱን። ሶ ዛሬ ነው ያሰብኩት ምንድነው ሞቲቬሽናል ኮቶችን ለሞቲቬሽናል ኮቶች ሾርት እንዴት እንደምንሰራ ነው ማሳያችሁ ማለት ነው። ሶ እዚ ጋር ተመጡና give me sorry higher motivational quotes slow normal enter slow generate madrag ijemral እንግዲህ ቻት ጂፒቲ በጣም ብዙ ስራ ያቀለላችኋል እንደዚህ አይነት ኤኒቲንግ ጥያቄ የሆኑ ነገሮችን በፍጥነት እና በቃ እንደዚህ ጥርምጥን አድርጎ ያመጣላችኋልና ቻት ጂፒቲን እንድትጠቀሙ በጣም ሪኮመንድ አደርጋችኋለሁ። እንዳያችሁት በዚህ ሰከንድ ውስጥ 20 ሞቲቬሽናልስ ኮቶች አሉኝ ማለት ነው። ምን ማለት ነው አሁን 20 ሞቲቬሽናል ኮት 3 ሾርቶች መስራት ይችላል ማለት ነው። ሶ አሁን የመጀመሪያውን ለምሳሌ ኮፒ ላድርገው ኮፒ አረጋውና ካንቫም ፍሪ ነው ፍሪ ቨርዥን አለው ፔድም አለው። ሶ ፍሪው ራሱ ከበቂ በላይ ነው አሁን ለማሳያችሁ ለዩቲዩብ ሾርት ለመስራት ማለት ነው። ሶ ካንቫ ሳይን አፕ ካር ዋንስ ሳይን አፕ ካረጋችሁ በኋላ ይሄ ሆም ፔጅ ነው። ለዩቲዩብ ሾርቶች ምንጠቀመው የቪዲዮ ፎርማት ሞባይል ቪዲዮ ነው። ሶ እዚ ጋር ሞባይል ቪዲዮ ላይ ክሊክ እናረጋና እንገባለን። የተለያዩ ቴምፕሌቶች አሉት እዚ ጋር እንደምታዩት ከነዚህ ቴምፕሌቶች እናንተ ፍሪ ቨርዥኑን ከሆነ ምትጠቀሙት እነዚህ ክራውን የሌለባቸው መጠቀም ትችላላችሁ። እኔ of course እኔም ከፍል best ስለሆነ እነሱን መጠቀም እችላለሁ ግን ለማሳየት ያህል ምን ያህል ቆንጆ free ቴምፕሌቶች እንዳሉትም እንድታዩት ለምሳሌ ይሄኛው ቆንጆ ቴምፕሌት ነው free ነው። so ክሊክ አረግና እዚህ ጋር ቴክስቱን ኤዲት አረጋለሁ ማለት ነው። አጥፋውና control v paste አረጋኩት ማለት ነው። ሌሎችን ስለማንፈልጋቸው እናጠፋቸዋለን እነዚህ ማለት ነው። ዲሊት ይሄንንም ዲሊት አረጋለሁ። እዚህ ጋር አምጥታችሁት ይሄንን ኤዲት ማድረግ ነው እንግዲህ እንደፈለጋችሁት ያህል ማለት ነው። just ለማሳየት ያህል ከፈለጋችሁ በማውስ ከፈለጋችሁ ደግሞ በዚህ መጠቀም ትችላላችሁ ኤዲት ለማድረግ ቴክስቶች። አሁን ባይ ዘ ዌይ ስቲቭ
يا كوتو كوتو يا يا لو سو لابتشاو كانتون دزي لا يتتحرك على شو مالنا and I like more sense in this at مالنا so as article more detail visible بنقراش لي في مينا باب يا تكست فورمات بيوني مرت على مجناتهم يوتيوب شورت اجر نو فيديو راسو سو بزاج باجر سكند است سو تولو انببو اندي رداو سلمي اسفلك مي نباب اندزي كلس يونا تكست فورمات بيون يمرطال اگر كن كفلغاچو يفي تكست فورمات اينوتوچ زي غابا مغبات ممرط شلالاچو تلاي يف تكست فورمات هالو كفلغاچو يهن يفلغاچو تن زي غا ممرط شلالاچو سو ني لمثالي ين مرطكو سو ان كمرطاچو ار كفلغاچوت انيميت አርጉታላችሁ انيميت ለማድረግ እዚህ ጋር ነው የምትገቡት ፕሪቪው ነው ያሳየናል ማውስን ማውስ ኦቨር ስናረግ ማለት ታች ጂ ሌላ ማምረት ይችላል አይ ቲንክ ይሄ ደስ ይላል ይሄንን ማረጥኩኝ ሶ ይሄ ከሆነ በኋላ ምንድነው ማረገው አንድ እንደዚህ አይታችሁት ኮድዳችሁት በኋላ ሴቭ ነው የምታረጉት ሰከንዱን መጨመር ከፈለጋችሁ አኔ 7.2 ነው የቪዲዮ ርዝማኔ ከፈለጋችሁት ማስረዘም ትችላላችሁ ድራግ በማድረግ ማለት ነው እዚህ ጋር ይዛችሁ ድራግ በማድረግ ማስረዘም ትችላላችሁ ከዛ ዋን ሳይታችሁት ኮድዳችሁት በኋላ ሼር ትሉታላችሁ ሴቭ ለማድረግ ከዛ ዳውንሎድ ትሉታላችሁ የቪዲዮን ኳሊቲ 4K ቢሆን ይመረጣል በጣም ጥራት ያለው ስለሆነ 4K ከዛ ዳውንሎድ ትሉታላችሁ ማለት ነው MP4 ነው ሶ ቪዲዮ ፋይል ነው ማለት ነው ዳውንሎድ ታረጉታላችሁ በዚህ መልኩ ባጭር ጊዜ ውስጥ ChatGPT-ን ስለ በመጠቀም ብዙ እንዳያችሁት እታለ ChatGPT ላይ እስካሁን ቀደም ያልኩት 20 ስላልኩት 20 ነው የሰጠኝ so ከዚህ በላይ በፈልግ ልትሉት ትችላላችሁ ከዚህ በላይ ብትፈልጉ ምንድነው ትሉት እዚህ ጋር ተመጡና give me የፈልጋችሁትን ያል አሁን 20 ነው አይደለ ለምሳሌ 30 30 ሞር አለው ማለት ነው ከዛ ኢንተር ስትሉት ይቀጥላል እንደምታዩት እንግዲህ በጣም በፍጥነትና በጣም በፍጥነት እና ሳይደጋግም ነው ከላይ ካሉት ጋር በታመሳክሩት ላይክ አይደጋግምም ከላይ ያሉትን አይደጋግምም ማለት ነው ሰው በጣም የፈለጋችሁትን ያህል በጣም ብዙ ሞቲቬሽናል ኮቶችን ChatGPT-ን በመጠቀም ማውጣት ትችላላችሁና ያወጣችሁትን ያህል አሁን እዛ ጋር 20 እዚህ ጋር 30 ላይክ 50 ሞቲቬሽናል ኮቶች አሉ ይምን ማለት ነው 50 motivational quote youtube shortochin masrat chilallo matno already he sarto charasali i mean download adrugo charasali so yona open file lo allo eri maslali sarano matno so ihnen youtube channel achu la hidachu inda as a youtube short upload madreg no lela simi and one more search ila sayachu package edna kaza ChatGPT le heje lela copy aragalo malo
ሁለተኛ ዝም ብዬ ይሄኛው የስቲቭ ጃብስ አባባል ነው። ሶ ይሄኛውም ደግሞ እንደገና ቪዲዮዎች ላይ ትገባላችሁ። ሞባይል ቪዲዮ ነው የምንጠቀመው ለዩቲዩብ ሾርቶች። ከዛ ቴምፕሌት ነው የምንመርጥ፣ ቴምፕሌት እንመርጣለን የፈለግነው። ቲንክ የኛውም ቆንጆ ይመስላል። ደስ ያላችሁን ትመርጣላችሁ። እንዳልኳችሁ ፍሪ ቨርሽኑ ራሱ በቂ ነው። ይህም አሁን ፍሪ ነው። ይህን መረጥኩኝ። ደብል ክሊክ አድርጌ ኮንትሮል ቪ፣ ከዛ ይህንን ኤዲት ማድረግ ነው። ስቲቭ ጃብስ የሚለውን ለብቻው ኢንተር ብዬ ለብቻው እንትለዋለሁ ከኮቱ ጋር እንዳይቀላቀል ነገር ማለት ነው። ይህ እንደፈለጋችሁት ያህል ኤዲት ታደርጉታላችሁ። እኔ ጥሩ ነው ያለው። ላይክ ሴንተር አደርገዋለሁ። ሳይዙን ትንሽ ባሳንሰው ሞር አሪፍ ነው። አይ ቲንክ ሪደብል ነው። ካልፈለጋችሁ ከለሩን መቀያየር ትችላላችሁ። እዚህ ጋር ገብታችሁ የቴክስቱን ከለር እንዲታይ ሞር የፈለጋችሁትን ደስ ያላችሁን አይነት ታደርጉታላችሁ። ቲንክ ቢጫ አሪፍ ይመስላል። ኢፌክት ከፈለጋችሁ የቴክስት ኢፌክቶች እኔ ካልወደዳችሁት ይህን ማድረግ ትችላላችሁ። ደስ ያላችሁ መቀየር ትችላላችሁ። ቲንክ አሪፍ ይመስላል። ይህነበብ ይህን አሪፍ። ከዛ አኒሜት ታደርጉታላችሁ ሞር እንዲያምር። አኒሜት ስታደርጉ የፈለጋችሁትን አይነት ፕሪቪን ያሳያችኋል። ቲጌ አሪፍ ነው። ይሄን መረጥኩኝ ማለት ነው። እዛ ዋን ሳይታችሁት ይሄን ያል ከወደዳችሁት ሴቭ ለማድረግ ሼር ትላላችሁ። ከዛ ዳውንሎድ ኳሊቲውን ፎር ኬ በጣም አሪፍ ስለሆነ ፎር ኬ ብናደርገው አሪፍ ነው። ከዛ ዳውንሎድ ታደርጉታላችሁ። ከዛ አፕሎድ ማድረግ ነው ዩቲዩብ ቻናላችሁ ላይ በመግባት ማለት ነው። ሰው በዚህ አይነት ብዙ የዩቲዩብ ሾርቶችን መስራት ትችላላችሁ። እንግዲህ ለዛሬ ይዤላችሁ የቀረብኩት ፕሮግራም ይህን ይመስላል። ፕሮግራሚንግ ከወደዳችሁት ዩቲዩብ ቻናል ሰብስክራይብ ማድረግ እንዳትረሱ። ላይክ እና ኮመንት ብታደረጉም ደስ ይለኛል። በሚቀጥለው ፕሮግራም እስከምንገናኝ ቸርን ሰንብት። ቻው።